በዚህ ቪዲዮ ላይ የምናየው shape of the earth according to science in recent time ያ ማለት የምድር ቅርጽ በቅርብ ጊዜ ባሉ ሳይንሶች ምን ይመስላል የሚለውን በደንብ አርገን እናያለን ማለት ነው። ስለዚህ እናንተም ይሄንን ቪዲዮ ከጨረሳችሁ በኋላ you can describe the shape of the earth based on sciences in recent time ነው። ስለዚህ የምድር ቅርጽ በቅርብ ጊዜ ባለ ሳይንስ ምን እንደሚመስል መግለጽ ትችላላችሁ ማለት ነው። እንግዲህ እንደምታውቁት በተለይ ግሪኮች በጣም ብዙ ስለ መሬት ቅርጽ ለማወቅ ከፍተኛ የሆነ ጥረት ሲያደርጉ ነበርና ስለዚህ መሬት ክብ አይነት ቅርጽ እንዳላት የተረዱበት ወይም ራውንድ ሼፕ እንዳላት የተረዱበት ሁለት ዋና ዋና ምክንያቶች አሉ። so two primary reasons that the Greeks knew the earth were round ይላል። ስለዚህ ምድር ክብ መሆኗን ግሪኮች አወቁባቸው ሁለት አበይት ምክንያቶች ምንድናቸው የሚሉትን እናያለን። እነሱም አንደኛው ሉናር ኢክሊፕስ ወይም ደግሞ የጨረቃ ግርዶሽ የምንለው ሲሆን ሁለተኛው ደግሞ ስታር ፓተርን ወይም ደግሞ የከዋክብት አቀማመጥ ናቸው። ስለዚህ እነዚህ ሁለቱን ነገሮች ነው የሚወስዱት። ሉናር ኢክሊፕስ ወይም ደግሞ የጨረቃ ግርዶሽ የምንለው ምንድነው? መሬት በፀሐይና በጨረቃ መካከል በመተወንበት ሰዓት ጨረቃዋን ተከልላታለች ማለት ነው ብርሃን እንዳታገኝ ልክ እንደዚህ። ስለዚህን በመተከልልበት ሰዓት የምትሰራው ጥላ ምን ሆነ ማለት ነው ክብ አይነት ቅርጽ ነው ያለው ለክ እንደምታዩት እንግዲህ ክብ ነው ወይም ደግሞ ራውንድ ሆነ ቅርጽ ነው ያለው ማለት ነው። ስለዚህ during a lunar eclipse the shadow of the earth always had a round profile ነው የሚለው። ስለዚህ ምን ጊዜም ቢሆን መሬት ጨረቃ ላይ የምታሳድረው ጥላ ምን ጊዜም የክብ አይነት ቅርጽ ነው። ስለዚህ ያ ከሆነ ደግሞ መሬት እንድነች ማለት ነው ክብ ነች የሚለውን ያሳየናል። ይሄን ለመለየት እንድትረዱ እዚህ ጋር እንግዲህ ለምሳሌ መሬት ልክ እንደ ስፌር ወይም እንደ ኳስ አይነት ቅርጽ ቢኖራትና እንደ ዲስክ አይነት ወይም ደግሞ እንደ ምን ባላበት ሳህን አይነት ቅርጽ ቢኖራት የተለያየ አይነት ጥላ ነው የሚኖራቸው። ለምሳሌ ኳስ ላይ ከላይ በኩል ብርሃን ብታበሩበት ምን ጊዜም የሚሰጣችሁ ከስር ያለው የሰርክል ቅርጽ ወይም ደግሞ የክብ ቅርጽ ምስል ነው ወይም ደግሞ ጥላ ነው ከታች የሚያሳርፈው። ነገር ግን የሳህንን ግን ለምሳሌ በጠርዙ በኩል ብርሃን ብታበሩበት ልክ እንደዚህ ቀጥ ያለ አንድ መስመር ብቻ ይሰጣችኋል ማለት ነው። ስለዚህ ሁሉ ጊዜም የሚኖረው የዚህ አይነት የክብ ቅርጽ ወይም የራውንድ ሼፕ ስለሆነ መሬት ባጭሩ ስፌሪካል ወይም ደግሞ ልክ እንደ ኳስ አይነት ቅርጽ እንዳላት መረዳት ይችላል ነበር ማለት ነው። ሁለተኛው ደግሞ ስታር ፓተርንስ የምንለው ነው። so it's how the pattern of the stars changes as you move north and south ነው የሚለው። ስለዚህ የከዋክብትን አቀማመጥ ወደ ሰሜንና ወደ ደቡብ ስንጓዝ የተለያየ ይሆናል። ለምሳሌ ወደ ሰሜን ንፍቀ ክበብ ወደ ላይ በመንጓዝበት ሰዓት እዚህ አካባቢ ላይ የምታዩት እንግዲህ ሰማይ ላይ ሁሉ የሚታዩን ከዋክብቶች የዚህን አይነት ቅርጽ ነው የነበራቸው። ነገር ግን ይሄንን ቅርጽ ወደ ደቡብ በኩል ሄዳችሁ ስትተውት ደግሞ ይቀየራል። ድካ ይገለበጥና ወደ ላይ የነበረው ውርታቸው ነው ይታየናል ማለት ነው። ስለዚህ ያም የሆነበት ምክንያት ምንድነው? በሰሜን በኩል ሆናችሁ ስትተውትና በደቡብ በኩል ሆናችሁ ስትተውት የተለያየ ቅርጽ መስሎ እንዲሰራ የሚያደርገው የከዋክብቶቹ አቀማመጥ ነው ማለት ነው። ስለዚህ እነዚህ ሁለት ነገሮች በመውሰድ ግሪኮች እንግዲህ መሬት ክብ መሆኗን ወይም ደግሞ ራውንድ ሼፕ እንዳላት ተረድተው ነበር ማለት ነው። በተለይ ደግሞ ሄሮዳትስ የምንለው የታሪክ ሰው ፊንቄናያን የምንላቸው ወይም ደግሞ ፊኒሺየስ እንለዋለን በእንግሊዘኛው እነዚህ ማህበረሰቦች እንግዲህ ብዙ ጊዜ ወደ አፍሪካ በመሄድ የተለያየ ንግድ ያደርጉ ነበር። እንደዚሁም ደግሞ አዳዲስ ቦታዎችንም በቅኝት መልክ ያገኙ ነበርና ስለዚህ ለሱ ምን ብለው ይነግሩታል ማለት ነው? The sun was not above them but to the right ነው የሚለው። ስለዚህ እነሱ ምንድነው ያሉት? እኛ ወደ አፍሪካ በሄድንበት ሰዓት ፀሐይ ከኛ በላይ በኩል ሳትሆን የነበረችው በስተቀኛችን በኩል ነው የነበረችው ብለው ነገሩት ማለት ነው። ያ ማለት እንግዲህ ልክ እንደምታዩት ጠፍጣፋ ቢሆን ኖሮ ምድር ምን ጊዜም ቢሆን እሱን በምናይበት ሰዓት ፀሐይ ከላይ ሆና ነበር የምትታየን። ነገር ግን ለነሱ የታያቸው ምንድነው ማለት ነው? ወደ አፍሪካ በሚሄዱበት ሰዓት ፀሐይ በስተቀኝ በኩል ሆና ታይታቸዋለች ማለት ነው። ስለዚህ ይሄንም እንግዲህ እንደ ታሪክ አካቶ ጽፎት ነበር ማለት ነው። ከዛ ደግሞ ሌላኛው ፓይታጎረስ የምንለው ሰው እሱ ደግሞ ምንድነው ያደረገው? He first proposed a spherical earth without any physical evidence ነው። ስለዚህ ይሄ ፓይታጎረስ የምንለው ሰው ምድር የኳስ አይነት ቅርጽ ሊኖራት እንደሚችል ወይም ደግሞ የሉል አይነት ቅርጽ ሊኖራት እንደሚችል ፕሮፖዝ አድርጎ ነበር። ነገር ግን ኤቪደንሶችን ወይም ደግሞ ማስረጃዎችን አላቀረበም ነበር። ስለዚህ ያለ ማስረጃ የመሬት ቅርጽ ልክ እንደዚህ የሉል አይነት ቅርጽ ነው ብሎ ፕሮፖዝ አድርጎ ነበር። ነገር ግን እንግዲህ በኤቪደንስ ያቀረበው አርስቶትል የምንለው ሰው ነው። ስለዚህ he is possibly the first to propose a spherical earth based on actual physical evidence ነው የሚለው። ስለዚህ አካላዊ ማስረጃዎችን በማቅረብ ለመጀመሪያ ጊዜ ምድርን ቅርጽ ክብ መሆኗን ማረጋገጫ የሰጠ አርስቶትል ነው ማለት ነው። የተጠቀመባቸው የተለያዩ ማስረጃዎች አሉ። አንደኛው ሺፕስ ዲሳፒር ነው። ይሄን በሌላ ቪዲዮ ታዩታላችሁ። ያ ማለት መርከብን እንግዲህ ከኛ እየራቀ በሚሄድበት ሰዓት ባህር ውስጥ እየሰጠመ የሚሄድ ይመስለናል። ሁለተኛው ደግሞ earth's round shadow during lunar eclipse ነው። ስለዚህ በጨረቃ ግርዶሽ ቅድም ያወራ ነው ማለት ነው። ስለዚህ እሱንም በማካተት ከዛም በተጨማሪ ደግሞ different visibilities of constellations ያ ማለት በተለያየ ላቲቲዩድ at different latitudes ላይ የከዋክብት አቀማመጣቸው ራሱ የተለያየ መሆኑ እንደ ማስረጃ በማቅረብ መሬት የክብ ቅርጽ ይኖራታል ብሎ ፕሮፖዝ አድርጓል ማለት ነው። ስለዚህ የመጀመሪያው ሰው ነው ማለት ነው። ስለዚህ እስካሁን ይሄን ካየን አሁን እዚህ ጋር ጥያቄዎች አሉን። true false ወይም እውነት ሐሰት ነው ምንላቸው እነሱን ትመልሳላችሁ ማለት ነው። የመጀመሪያው
During a lunar eclipse, the shadow of the Earth always had a round profile. በጨረቃ ግርዶሽ ጊዜ የምድር ጥላ ሁሉ ጊዜም የክብ ቅርጽ ይሰራል። ስለዚህ true ወይም እውነት ነው ማለት ነው መልሱ። ሁለተኛው ደግሞ Pythagoras first proposed a spherical Earth with a physical evidence. ስለዚህ ፓይታጎረስ ሉላዊ ምድርን በአካላዊ ማስረጃ አስደግፎ አቅርቧል ይለናል። ስለዚህ false ወይም ሐሰት ነው ምንም አይነት ማስረጃዎች አልነበሩትም። ሶስተኛው ደግሞ lunar eclipse and star patterns helped the Greek know the Earth was round. ስለዚህ የጨረቃ ግርዶሽና የከዋክብት አቀማመጥ ግሪኮች ምድር ክብ መሆኗን እንዲያቆራርጧቸዋል ነው የሚለን። እውነት ነው። ስለዚህ እነዚህ ሁለት ነገሮች መሬት ክብ መሆኗን ረድቷቸው ነበር ማለት ነው።